سلام تینا استرلنگ ویڈیو ہیو ٹی وی تا کتا تھا اوچ زاری سامنتا ہوئیو یہ بیت سب پروگرام نو کالفو سامنت انکتل آلن بزیم سامنت یہ اتا تو چن درشانو مننا اورا زاری یہ سیتوا درشالی تکرت ستن ننگا گرالن مالتنو انگدی با لفو سامنت اندائیے نو گواد دینت اللہ ممسرت وندوم سیتون بگاری راسا چو درشای نورا چوال ہلو نگر እንደ ዘፈቀደ እናደርግም እንደ አማኝ ወጣት እንደ አማኝ ወንዶችና ሴቶች የጋራ የሆነ ድርሻችንን ምን መሆን አለበት ሚለውን አይተናል ከጋራ ድርሻ ግን በተጨማሪ ሴቷም የራሷ ድርሻ ወንዱም የራሳቸው ድርሻላቸውና ቅድም ጆኒ እንዳለው የሴቷን ድርሻ የምንመለከትበት ነው መጽሐፍ ቅዱሳችን በመጽሐፈ አስቴር ምዕራፍ 2 ቁጥር 15 ላይ የሚለውን ሐሳብ እንደ መግቢያ እንጠቀምና በሱ ላይ የተወሰኑ ሐሳቦችን እንነጋገራለን መጽሐፈ አስቴር ምዕራፍ 2 ቁጥር 15 ላይ እንዲህ ነው የሚለው ወደ ንጉሱም ትገባ ዘንድ የመርዶክዮስ አጎት ያቢክኤል ልጅ ያስቴር ተራ በደረሰ ጊዜ የሴቶች ጠባቂው የንጉሱ ጃንደረባ ሄጌ ከሚለው በቀር ምንም አልፈለገችም ነበር አስቴርም በሚያት ሁሉ አይን ሞገስ አግኝታ ነበርና ይላል እዚህ ጋር እንግዲህ በጣም ትልቁ ቁልፎ ሐሳባችንና ከዚህም በኋላ ያሉትን ሐሳብ ምን እንነጋገረው አስቴር ተራዋ በደረሰ ጊዜ የሴቶች ጠባቂ አለ የሴቶች ጠባቂ የንጉስ ጃንደረባ የሆነ ሄጌ የሚባል አለ ስለዚህ እሱ ከሚለው በቀር ምንም አልፈለገችም ነበር ስለዚህ አስቴርም በሚያት ሁሉ አይን ሞገስ አግኝታ ነበር እነኚህ ሁለት ሐሳቦች እንዴት ይገናኛሉ እንዴት ይላሉ የሚሉት ሐሳቦች ሞር እንደ ስብከት አናደርገውም ግን ሄጌ የሚላትን መመሪያ ንጉሱ ጋር ከመግባቷ በፊት ንጉሱ ጋር ከመቅረቧ በፊት ማድረግ ያለባትን ነገር ሁሉ እሱ ሲነግራት የሱን ኢንስትራክሽን የሱን ሐሳብ እየተቀበለች በማድረጓ አስቴር በሚያያት ሁሉ ፊት ሞገስን አግኝታ ነበር በመጨረሻም የዚህ ነገር ፍጻሜ ምን እንደሆነ እናቃለን በጣም ንጉሱ ሚስትን ፈልጎ ብዙ ምርጫዎችን እያደረገ ነው የተለያዩ ሴቶች እየመጡ ነው ወጣገባ ይያሉ እየተሞሸሩ ረጅም ጊዜ ወስደው በጣም ፕሮሰስ ያለው ነው እንግዲህ እንደ ቢዩቲ ኮንቴስት አይነት ነገር ነው የሚሆነው ግን ለንጉስ ሚስት መሆን ነው ንግስት ለመሆን ነው ስለዚህ ሰዎች በጣም የቻሉትን ያደረጉ ጥረትን ያደረጉ እየተቀባቡ እየተዋቡ እንደው እኔ ሆኖ ንግስት መሆን ነው እኔ ነኝ ሆኖ ንጉሱ የሚመርጠኝ ይያሉ በጣም ብዙ ያደርጋሉ ለዚህም ደግሞ ኢንቨስት ተደርጎባቸዋል ደንገጥሮች ተመድቦላቸው በጣም በቂ የሆነ በጀት ተይዞላቸው እንቀሳቀሳሉ ቀሳሉ አስቴር በዚህ መካከል አይሁዳዊት ናት እግዚአብሔርን ህግ የምታውቀናት ምን ማረግ እንዳለባት ታውቃለች ስለዚህ ለጃንደረባው ጃንደረባው እንግዲህ ለንጉሱ ምንድነው በጣም የቅርብ ሰው ነው ስለዚህ የንጉሱን ሪኳየርመንት ያውቃል የንጉሱን አመል ያውቃል የንጉሱን ባህሪ ይላል ስለዚህ በዛ መሰረት ጋይድ ሲያደርጋት የሱን ኢንስትራክሽን እየተቀበለች እየሰማች ይሄኛው እንደው ያምርብኛል ይሄኛው ላርገው ይሄኛው በዚህ መልኩ ልበል ከማለት ይልቅ እሱ የሚለውን እየተቀበለች በማድረጓ አስቴር ሞገስን አግኝታ እንደነበር መጽሐፍ ቅዱስ ይነግረናል ያ ሞገስ ማግኘት በመጨረሻም ንጉሱ እንዲወዳት እንዲቀበላት እንዲወስዳትና ንግስትም ሆና እንድትል ያንን ፈተና እንድታልፍ ሆኗል በጣም ለሴቶች ትልቅ ትምህርት የሚሰጠን የመጽሐፍ ቅዱስ ሐሳብ ነው ትልቅ ትምህርት የሚሰጠን የመጽሐፍ ቅዱስ ሐሳብ ነው ዛሬም አይደለም ወጣት ሴቶች ይቅርና በዚህ እድሜ በጣም በማንኛውም እድሜ ላይ እግዚአብሔር እንዳለልን እንደሚፈልገን ስንኖር ያን ጊዜ ካለን አቅጣጫም ካለን ፍጻሜ ላይ እንደርሳለንና እንደው እንደ መግቢያ ለዚህ በተለይ ለሴቶች ድርሻ ይሄንን ሐሳብ ካልኩኝ ቀጥሎስ ግን ይሄንን መሰረት አድርገን ይሄን መጽሐፍ ቅዱስ ሐሳብ መሰረት አድርገን ፕራክቲካሊ ደግሞ ወጣት ሴቶች ምን አይነት ነገሮችን ያርጉ ድርሻቸው ምንድነው ጓደኝነትን ለመመስረት ምን አይነት ድርሻዎች ይኖራቸዋል የሚሉትን ጥቂት ነገሮችን እናያለን ያ ሰው ወደናንተ ጓደኝነት ሊመሰርት የመጣው ሰው ማን ነው ቤተሰቡ ምን ይመስላሉ? ስለ ታሪኩ ምንድነው የሚሰራው? በተለይ ባለፉት ሳምንታቶች እንደነገርናችሁ አርሊ በየመጀመሪያው የወጣትነት እድሜ ላይ ጓደኝነት ሚያዝ እነዚህን ኢንፎርሜሽኖች ወይ መረጃዎች ግልጽ አያረጋቸው በደም በተያዘ የተጨበጠ ነገር አያረጋው ስለዚህ ታሪኩ ማን ነው? እሱ ማን ነው? ምን ይመስላል? ምን ምን ታሪክ አለው? ከየትኛው ቤተሰብ ነው የተገኘው? ፍላጎቱ ምን አይነት ነው? ስራውስ ምንድነው? እነዚህ ነገሮች ማወቃችን በተወሰነ እንደ ሴት የምታዩት ነገር ይኖራል ማለት ነው። ስለዚህ ስለ ቤተሰብ ስንል ቤተሰቡ ዳህ ነው ሀብታም ነው ማለታችን አይደለም።
እንግዲህ ሁለታችንም ወንድም ሴትም ከተለያየ ቤተሰብ ነው የሚመጣው ያ ማለት በዛ ቤተሰብ ውስጥ የተሰራ ሰው ነው ማለት ነው በዛ ማንነት ውስጥ የተሰራው እንግዲህ ሲሰራ ቤተሰቦቹ የራሱ አስተዋጽኦ በልጁ ላይ ይኖራል ስለዚህ ለምሳሌ ቤተሰቡ ለነገሮቹ ያላቸው ምልከታ ለነገሮቹ ያላቸው ምልከታ ክርስትና ህይወታቸው በክርስትና ህይወታቸውስ ያለው ተግባራዊ ነገር በአንድም በሌላም ልጁ ላይ አስተዋጽኦ ይሆን ይኖራል ታሪኩ ማን ነው እሱ ምንድነው የሰራው ከየት ነው የመጣው የሚለው ብዙ ጊዜ ያስፈልጋል ለምንድነው አሁን ምናልባት ቀርቶ ሊሆን ይችላል አናውቅም ይሄን ትምርት በመናዘጋጅበት ጊዜ ሰዎች ከአሜሪካ ይመጡና ያ አሜሪካ ሲባል ለኛ ሀገር ትልቅ ሀገር ነውና ዲያስፖራ ተብሎ ይመጣል የማታቀውን ሰው በቃ ቶሎ በቂ ዕውቀት ሳይኖራቸው ትውውቅ ውስጥ ይገባሉ ቶሎ ጓደኛ ይሆናሉ አግብቷቸው ይሄዳል ፕሮሰሱ እስኪያልቅ ድረስ ብዙ ጊዜ ይቆያሉ አብዛኛው ጊዜ ግን ሰውየው በዛው አይመለስም እንግዲህ እኛ የገጠመንን ነው ስለዚህ የታየው ምን ነው ዲያስፖራ መባሉ ነው በጣም ለኛ በጣም አጓጊ ሆነ ለወጣቶች በተለይ አጓጊ ሆኖ የነበረው ራስሱ ነበር ብዙ ሰው ሲጎዳ አይተናል አንዳንዴ ደግሞ ከቸርቾቻችን ይልቅ ሌላ ቸርች ላይ ሩቅ ያለ ሰው እናገኝና ስለምንም ሳናውቅ በቃ ክርስቲያን ነው የት ምን አይነት ክርስቲያን በደንብ የበሰለ ነው አልበሰለ ነው እንዴት ነው አመለካከቱ በቅጡ ሳናቀው ወደ ጓደኝነት እንገባና እንጎዳበታለን ታሪኩ ፍላጎቱ ስራው ምንለው ሰው ተጠንቶ አያቅም እንኳን አጥነተነው ቀርቶ ተጠንቶ አያልቅም በቅርብ ምናቀውን እኛ እንደባለ ትዳር እንዳስተማሪዎች እንመክራለን አብራቹ ብዙ ጊዜ ያያችሁት አብራቹ ብዙ ጊዜ ኖራችሁት ለምሳሌ በቤተክርስቲያን በአገልግሎት በቸርች በኳየር በምን በምትተዋወቁ ቢሆን ጥሩ ነው የማናቀውን ሰው ግን ከሩቅ ሲሆን ብዙ ጊዜ ለአደጋ ያጋልጣል አዎ እንግዲህ ምንድነው እግዚአብሔር የተለያየ የህይወት ነገሮችን ወደኛ ያመጣ ሩቁን ወደ ቅርብ ያመጣል ግን በአብዛኛው በጣም ፕራክቲሱም እንደገናም ደግሞ አድካሚውን ጉዞ የሚጨርሰው ምንተዋወቀው ወይ ደግሞ እንደ ሩቅ የሆነውን ሐሳባችንን የሚያቀርብልን በቅርበት ያለንን ሰዎች ነው ጥናቱ አይገለንም ጥናቱ አይፈጀንምና እዛ ላይ እንድታተኩሩ ምታቋቸውን ቅርብ ላይ ያሉትን እንድትመለከቱ አይኖቻችሁም እንዲከፈቱ ጭምር ነው ሌላው እንግዲህ የሴቷ ድርሻ የሚሆነው ስለዛ ወንድ ጓደኛ አልታረገው ስለምታስበው ወንድ በቂ ዕውቀት በቂ መረጃ ነው ከዛ ግን ቀጥሎ ራሷን ከውጫዊና ከውስጣዊ ተጽኖ ሴቷ ነፃ ማድረግ አለባት በጣም በነፃ አስተሳሰብ በራሷ አስባ ምክንያቱም የሚወሰን ህይወት ነው ደም ሩቅ ሊኬድ የሚታለምበት ህይወት ስለሆነ ተጽኖዎች ካሉ ውሳኔን ለማሳለፍ ለማሰላሰል ራሱ አይረዳም ስለዚህ ተጽኖዎችን ነፃ መሆን ምን አይነት ተጽኖዎች የጓደኛ ተጽኖ አለ የቤት ዘመድ ተጽኖ አለ አመች ያልሆኑ አኗኗሮ ላይ ብትሆን ያ ራሱን ቅፋት ሊሆነ በቃ ከዚህ ኑሮ ልገላገለው ከዚህ ከማይመች ሁኔታ ልገላገል በማለትም አያስፈልግም ሌላው ከማይጠቅምና ከጊዜው ምኞትም ጭምር ቀድም በአንደኛው ሐሳብ ላይ ጆኒ ተናግሮታል ውጭ ሀገር ስለሚኖር ዳያስፖራ ስለተባለ እንግዲህ ዝም ሆኖ የሆነ ነገር አለው ስለተባለ ሴቷ ያ ጫና ውስጥ ልትገባ አያስፈልግም ይሄ ህይወት ጓደኝነቱ ተመስርቶ ከዛም አልፎ እንግዲህ ምንድነው ሩቅ የሚተለም ነው ሩቅ ሊኬድ ነው ሊቋረጥ አይደለም በሆነ ጊዜ ላይ ፕሮጀክት አይደለም የሆነ አይነት ሰርተ ነው የሚያበቃ አይደለም የረጅም ህይወት እቅድ ስለሆነ በጣም በራሷ ነፃ ሆና ከተጽኖ ውጪ ሴቶች ማሰብ ይጠበቅባቸዋል ወጣት ሴቶች ያላገባችሁ ሴቶች ጓደኛ የተለያየ ነገርን የተለያየ ሐሳብን ይሄን ብታረጊ ያንን ብታደርጊ ይባባላል ቤተ ዘመድ የራሱን ተጽኖ አለው በጣምም ቀርቶ ቢሆንም በውስጣዊነት በተዘመድ እንደው ቢሆን የሚለው ነገር አለው የግዴታ ይሄ አሬንጅድ ሜሬጅ ሆነ አመቻይቶ ቤተሰብ ልጁን ለገሌ ለዳር ባይልም ኢንዳይሬክት በሆኑ ሁኔታዎች ወይም በተዘዋዋሪ ግን የሚደረጉበት ሁኔታ አለ እነዛንም ተጽኖች ምክንያቱም የህይወቱ ነዋሪና በመጨረሻ እነዚህን ሁሉ ኃላፊነቶች የምትወስጂው ሴቷ አንቺው ስለሆንሽ ራስሽን ከዚህ ተጽኖ
ነፃ ማድረግ ኑሮ ላይ መች ይችላል ሁኔታዎች ላይ መች ይችላሉ ዛሬ ላይ ያለ የኑሮ ጫና በጣም ብዙ ጊዜ በተለይ በቀደሙት ዘመኖች የነበሩት እንግዲህ የሥራ ድሎች አለመኖር የኑሮ ችግር የአገር ኢኮኖሚ ብዙ እነዛ ነገሮች አለመሆን የግዴታ ለሴቶች ምቹ ሁኔታ ስላልነበረ እንግዲህ ትንሽም ቢሆን ሰርተው የሚገቡት ወንዶች ስለሚሆኑ ያንን የኑሮ ጫና ለማምለጥ ወደ ወንድ ወደ የሆነውን ሰውን ዴት ስለማድረግ ወይም ጓደኛ ለማድረግ መገደድ ውስጥ ነበር ዛሬም ይጣፋል ብለን አንልም አለ ስለዚህ እነዛ ጫናዎች ውሳኔሽን ሐሳብሽን ሊቆጣጠሩት አያስፈልግም እንዳልነው እነዛ ጫናዎች የማይሆን ውሳኔዎች ከገቡ በኋላ ረጅሙ ዘመን ኑሮ በጣም መከራ ያደርጉታል ትውልድ በዛ ውስጥ አለ ረጅሙ ሁሉ መንገል ላይ እንዲቀር ያደርጉታልና እነዛ ሌላ ጊዜያዊ ስሜቶች ጊዜያዊ ምኞቶች ከዚህ ሁኔታ ከመጀመሪያው ሐሳብ ጋር ማነው ቀድም ከተናገርኩት ሐሳብ ጋር አብሮ ሊሄድ ይችላል ግን ይሄ ጊዜያዊ ጥቅማ ጥቅሞች ጊዜያዊ ምቾቶች ምኞቶች በቃ እነገሌ ስላገቡ እነገሌ ስለ ቬሎ ስለለበሱ ስለተዳሩ ስለተኳሉ እነኛ የኛ ህይወት መለኪያ አይደሉም ስለዚህ በጣም እግዚአብሔር በሰጣችሁ አምሮ እግዚአብሔር በሰጣችሁ ነጻ ፈቃድ ሐሳባችሁን ያለ ተጽኖ ሴት ወጣቶች እንድታስቡትና ከዚህ ተጽኖ ነጻ ሆናችሁ እንድትወስኑ ጭምር እግዚአብሔር ይፈልጋል አለበለዚያ ነገሮች መንገዳቸው የተበላሸ ይሆንባችኋል አዎ በጣም ጥሩ ምሳሌ የሚሆነው እንግዲህ የራሳችን የትዳራችን እንትን ነው መቅደስን ብዙ ጊዜ ይላታለውና ድሮ በትውቅ በጓደኝነት ጊዜያችን ላይ የሆነ ነገር ላርግልሽ ልጋብዝሽ ምናምን ስላት አልፈልግም ትለኛለችና አሁን ላይ ካለፈ በኋላ ጠየቅኳት ከስጠይቃት አይ መታሰር ስለማልፈልግ ነው ይሄ መታሰር አለመፈለጓ እንግዲህ ተጽኖ ውስጥ ለመውደቅ ውሳኔዋ የተበላሸ እንዳይሆንባት ከመፈለግ አንጻር ነውና በጣም ትልቅ አስተዋይ ናት በዚህ በጣም ተመረንበትም ነው ለእናንተ እንትን ምንለው ሌላ የማይመች ሁኔታዎች ስንል ለምሳሌ ከጓደኞቻችን ጓደኛ ልናረገው ካሰብነው ሰው ጋር ብዙ ጊዜ በቤተክርስቲያን እንማራለን ብቻ የሆነ ቦታ መቀመጥ ብቻ የሆነ ቦታ መሄድ እሱ ራስን ለተጽኖ አሳልፎ መስጠት ነው ለዚህ ይሄ ባይደረግ ይመረጣል በተለይ ለሴቶች በጣም ከባድና ለመፈተን ቅርብ ፈትነኝ ይያላችሁ እንደሆነ እንድታውቁት በዚህ አጋጣሚ ልልፈልጌ ነው ሌላው ራስን ሆኖ መገኘት ነው ለሴት በጣም ትልቁ ወንዶች የሚፈልጉት ምክንያቱም አንድ ወጣት አንድን ሴት ለጋብቻ ሲያስባት ራሷን የሆነ ሴትን ነው የሚፈልገውና አንድ ሴት የሚጠበቅባት ወደ ጓደኝነት ከመግባቷ በፊት ራስን ሆኖ መገኘትን ነው ብዙ ጊዜ ያው እውነት ነው ሴቶች የውበት መገለጫ ናቸው የእግዚአብሔር ውበት መገለጫ ናቸው ግን እገሌን ለመምሰል እንትናን ለመምሰል በሚል በብዙ ነገር ጊዜ ሲጠፋ እናስተውላለን ስለዚህ አንድ ሴት ራሷን ሆና ስትገኝ የበለጠ ተመራጭ ያረጋታል አስቴር ያ የንጉሱ አገልጋይ የመከራት ነገር ይሄ ይመስለኛል አንደኛው ስለዚህ ራስን ለራስ ያላችሁን ግምት ማስተካከል አለባችሁ ሴቶች እናንተን የሚመስል በዚህ ዓለም ላይ የለም ወደፊትም አይኖርም ይሄን ሁሉ ጊዜ ማሰብ አለባችሁ ራሳችሁ ሁሉ ሰው እግዚአብሔር ነው ያበጀው በድንቅ ሁኔታ ያበጀው ስለዚህ ምን ማለት ነው ያ ሰው በእግዚአብሔር እጅ በድንቅና በድንቅ ሁኔታ ተሰርቷል እግዚአብሔር ይመስገን ስለዚህ ለራሳችን ያለንን ግምት ስናስተካክል ራሳችንን ሆነን እንገኛለን ማለት ነው ይሄ በወንዶች ዘንድ በጣም ተመራጭ ነው ባለፈው ሳምንታችንም ላይ ይሄን ሐሳብ ስንናገር በተለይ ለራስ ያለ ግምት አስተሳሰብ በጣም በዚህ ዘመን ላይ ሁለት ጽንፍ አለው አንደኛው ያለልክ የሆነ ኦቨር የሆነ ኮንፊደንስ አለ ሁለተኛው ደግሞ በጣም አንደር የሆነ ኮንፊደንስ ወይ ደግሞ በጣም በሎ ስቲም የሚመቱበት ዘመን ነው እንዳልነው ዘመኑ አጀብ የበዛበት ነው ሁሉ ነገር ወደ አደባባይ የሚወጣበት ነው መስካሪ ተናጋሪ ተቺውም ገንቢውም ደጁ በሆነበት ጊዜ ሰዎች ወደ ውስጥና ወደ ራሳቸው እንዳይመለከቱ እንቅፋት ሆኗል ሰዎች አፍታ አግኝተው ራሳቸውን እንዲያስቡ ስለራሳቸው እንዲናገሩ ሁኔታዎች አይፈቅዱላቸውም ከዛ የተነሳ በጣም በከባድ ሁኔታ በዚህ ዘመን
እንደምናስበው ኦቨር ኮንፊደንስ ብቻ ሳይሆን በጣም በዚህ በሎው ስቲም ሰልፍ ስቲም በጣም ተዳጊዎች ሴቶች ወጣቶች ይመታሉና ለራሳቸው ያላችሁ ማለት ቀድም ጆኒ ብሏል እናንተን የሚመስል ሰው በዚህ ዓለም ላይ አልተፈጠረም መጽሐፍ ቅዱስ ግሩምና ድንቆኝ የተፈጠረ ያለው አመሰግናለሁ ሲል ቃል ብቻ አይደለም በቃ ግሩም እኔ ግሩምና ድንቆኝ የተፈጠረ ያለው አንቺም ልክ እንደዛ ሁላችንም ያን ምልከታ ለራሳችን ስንወስድ ነው ያን ጊዜ ራሳችንን ሆነን ስለመገኘት ሳሙዋንን ስላለመኮረጅ አሁን እንግዲህ ይሄ ራስ ሆኖ መገኘት ምልከታን ስናስተካክል እገሌ ልምሰል የሚለው ሩጫ ውስጥ አይገባም እንግዲህ ዘመኑ ሌላኛው ገጽታው እንግዲህ እነኚህ ሴሌብሪቲዎቹ ወይም ደግሞ በጣም ፐብሊክ ፊገሮቹ የናኙበትና በጣም አደባባዩን የሞሉበት ዘመን ላይ ስለሆነ ሰዎች ሁሉ ወደዛ ነው አንዳንድ ጊዜ እንግዲህ በቴሌቪዥን አይተን እንደሆነ ሁሉም ሰው በጣም የመዋቡ የሌሎችን ሞዴል ከመውሰዱ የተነሳ በጣም ሜካፑ ከመብዛቱ የተነሳ ሰዎች ሁሉ መንታ መንታ የሚመስሉበት ዘመን ነው መንታ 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 ያ ራሳችሁን ካለመመልከት ሌላን ለመምሰል ከመሻት ከመፈለግ ጋር የመጡ ናቸው ስለዚህ ወደ ራስ እንመለስ በጣም ሜዳ ነው ሁሉ ነገር መረጃው ሜዳ ላይ ነው ህይወት ሜዳ ላይ ነው ሰዎች ወደ ቀልባቸው ወደ ሐሳባቸው ስብስብ ብለው እንዳይሰሙ ብዙ እንቅፋት ያለበት ዘመን ነውና እዚህ ኩረጃ ውስጥ እዚህ ሐሳብ ውስጥና እዚህ መጠፋፋት ውስጥ ላለመግባት ለራስ ያለን ግምት ማስተካከል ነው ከሁሉ በላይ እንግዲህ ከዚህ ጋር ዛሬም እግዚአብሔርን ተስፋ ቃል ማሰብ ነው እግዚአብሔር ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ማለት ትላንት የነበረው ተስፋ ትላንት የነበረው ምሪት ትላንት የነበረው እግዚአብሔር መልካምነት ዛሬም አለ ስለዚህ ያንን የተስፋ ቃል ለእያንዳንዳችን ማሰብ ነው ሰውኮ እኔን መሳይ ሲልኮ ተስፋንም አይሰጥም የሆነ ያለባበስና ወይ የፋሽን ሞዴል ወይ አነጋገር የሆነ አይነት ኢንስትራክሽን ነው የሚሰጠው እግዚአብሔር ግን ትልቅ ያለፈ በጣም ዘለግ ያለ ዘመንን የሚሻገር ሐሳብ አለውና እግዚአብሔርን የተስፋ ቃል ስታስቡ ማንንም ስለመሆን ሳይሆን እግዚአብሔር እንዳላችሁ ስለመሆን ነው የምታስቡት ስለዚህ ወጣት ሴቶች እንደ ሴት እንደ ትልቅ ሴት እንደ እናት እንደ ታላቅ እህትም እላለሁ በቃ ራስን ሆናችሁ ስትገኙ ያን ጊዜ በወንዶች ልብ ውስጥ የበለጠ ዋጋችሁ የጨመረ ይሆናል ከፍ ያለ ይሆናል ከዚህ በፊት ምናልባት ብየው ይሆናል አንድ ጊዜ በተለይ ሁለተኛ ልጃችን ጥያቄ ጠይቀችኝና እንዴት ነው ግን ከሁሉ ተለይተ መቅደስን የመረጥካት ተብዬ ተጠይቄያለሁና እንግዲህ ያደግነው በጣም ብዙ ሴቶች ያሉበት ብዙ ወንዶች ያለንበት ህፃናት ማሳደጊያ ውስጥ ነበርን እና በእውነቱ መቅደስን ለትምህርት ስለሚጠቅም ነው የመረጥኩት ራሷን ሆና ስለምትገኝ ነው ራሷን መስላ ራሷን ሆና ስለምትገኝ ከዛ ጊዜ ጀምሮ ፍቅሬ እያየ ለመምጣቱም በዚህ አጋጣሚ ልነግራችሁ ወዳለሁ ሌላው በጣም በጣም ማወቅ ያለብሽ አንድ ሴት ማወቅ ያለብሽ የጾታ ልዩነት አላችሁ በቃ ከወንድ ጋር የጾታ ልዩነት አለ ይሄንን ብዙ ጊዜ አለመረዳት ሴቶች ላይ ስለምናስተውል ነው እኔ ወንዶች እንደምናስበው ሴቶች የሚያስቡት አስተሳሰብ የተለያየ ነው ለምሳሌ በሐሳብ እንለያያለን በውሳኔ እንለያያለን በስሜት እንለያያለን እና የግድ እኔን መምሰል አለበት የግድ እንደኔ መልበስ አለበት የግድ እንደኔ መሆን አለበት እኔ የተሰማኝ የፍቅር ስሜት እሱም ሊሰማው ያስፈልጋል አይደለም በጣም እንለያያለን ይሄንን ካልተረዳን ሁሉ ጊዜ እናንተ የምትፈልጉትን ወንድ ለማግኘት ወይም የምትመኙትን ወንድ ለማግኘት ስትጥሩ ብትሩ ይሄንን አታገኙም ስለዚህ የጾታ ልዩነትን መረዳት አለብን ማለት ነው እንግዲህ ይሄ የጾታ ልዩነት መረዳት በርግጥ በገና ጓደኝነትን ለመያዝ ጊዜ ብቻ አይደለም ላገቡትም ጭምር ይሄንን ሐሳብ ሁሉ ጊዜ እንደ ጋብቻ ትምህርት ዋና ሐሳብም ይመጣል ምክንያቱም የኖር ነው ራሱ ማይገባንና ሁሉ ጊዜ እንዳዲስ እናስበው ነው ከዛ የተነሳ እኔ እንደማስበው ጆኒ እንዲያስብ እኔ እንደማዝነው እንዲያዝን እኔ እንደምስቀው እንዲስቅ እነዛን ሁሉ ነገሮች እሱም ልክ እንደዛ ብዙ ጊዜ በእርግጥ ሴቶቹ ጋር ያ ነገር አጋድሎ ስለምናየው ነው ይሄን ሐሳብ እናመጣ ወንዶቹም ጋር የለም ማለታችን አይደለም ስለዚህ ሲፈጥረን ፈጣሪው ሰሪው ራሱ ዲዛይናችን
يتلاقي يارغوني سران بتلاقي ديزاين وستنجري يتلاقي إيلمنت نومي جينيو لذينو بحساب بسميت بوساني هلو من اللايو على بلزيا سريو تشونياو لنهونو عن داينتيونا يفابريكا مرت لنمسنو يا دقمو يكزابيرن يفترتون أس دنناك إنت تلاك إنت اندان نرداي هونال إكزابير سيفتر ليو ليو أرغو بليو ليو نغروست دقمو بتامو بتنا درغونو أهون دسي ميل إكزابير حساب وندا درغو جونين سيفتر انين سيت أرغو سيفتر بليو نتاچنوست ليو ليو وبتوج اندغن عبرو سيغت مودمو بدن بارغو يمي فسو هارمانيا چون طبقو يمي فسو فساتوچن بفترات وست أدرغوال إكزابير يمسكن ينيا چگر انغدي مندنو فطاريو فطرو አዘጋይቶ የጨረሰው ነገር ላይ ለምን እንደኔ ካሉንክ ለምን እንደኔ ካሉንሽ ነው እነኚህ ነገሮች መረዳታችን ያንዳንዱ ነገር ነው እንደው በጣም በቀላል ምሳሌ እናምጣ ሴቶች ሐሳባችንን ለመግለጥ ወይም ደግሞ ወደ ሴቶች ላምጣ እንግዲህ ሜቢ እንግዲህ ከዛ ከጓደኛዋ ጋር ቴክስት ለመደራረግ ወይ ለማውራት ረዘም አድርገን ነው ሐሳቦችን ምን ገልጠው ሴቶች ጋር እዚ ረጅም ቴክስት አድርጋ እሱ በ ሶስት የተመጠኑና የተመረጡ ሄደው ግባቸውን የሚመቱ ቃላት መልስ ሊሰጥ ይችላል ስለዚህ አልወደደኝም ልትል ነው ጥሩ ምሳሌ ስለሚሆን አስተማሪም ነውና እንግዲህ የመጀመሪያ ልጃችን 25 አመቷ ነው ብለናቸዋል በዚህ ትምርት ላይ በብዙ ጊዜ ልጆቻችን ምሳሌ ምን ተቀመው ለወጣቶችም እንደገና ለወላጆችም ስለሚረዳ ነውና እንዲሁ አሁን ጓደኛ አድርጋ እንግዲህ ወደ ጋብቻ ለመሄድ ታስባለች በዛ ሂደት ውስጥ ከመት ካለችው አጋሯ ጋር ወይም ደግሞ ዴት ከመታደርገው ጋር እንደዚህ ብዬ ይሄን ሐሳብ በጣም ሰፊ ነው ሐሳቡ ያው እንትን ነው በጣም አገራዊ የሆነ ነገር በጣም ሰፊ አድርጋ በጣም ተደስታበት ይሄ ነገር እንዲኮ ነው ኢትዮጵያ እንዲያ እንዲብላ የሆነ አይነት ነገር አለች በጣም ረጅም አርጋ ለጻፈችለት ምላሽ ሰብሰብ ያለና በተለይም ደግሞ ፕራክቲካል የሆነ ነገር ነው የመለሰላትና እንዲኮ አለኝ ብላ ስትል እንዴ እንዲያውም እኮ ይሄ ነገር በደንብ ወደ ተግባራዊነቱ አክሽን አድርጎልሽ ቀጥሎ በዚህ መልኩ ይሄን ነገር እናደርጋለን እኮ ነው ያለው አሁን ዘወይ ረጅም እንደጻፈችው ረጅም እንዲመለስላት ነበር ሐሳቧ ሴትነትና ወንድነት ይለያያል እንግዲህ እሷ በረጅሙ ሐሳቧን ገለጸች አጭር በመግለጽም ሐሳብ ተገልጧል ስለማይወደኝ ነው በቃ ለቴክስት ምን ላይ ስላልሰጠ ነው ስልክ ላይ ለምሳሌ በጣም ወንድና ሴት እንለያያለን ሴቷ እንግዲህ በጣም በጓደኝነት እንግዲህ በተለይ ብዙ በዚህ ወጥቶ በዚህ ገብቶ ጧ ከዚህ ጋር ወጥቼ ተነስቼ ሲሄድ ታክሲው እዚህ ጋር ያጋጥሞኝ በመንገድ ላይ ሆነ ቢጫ ቀሚስ ያረገችው ሴትዮ ስታልፍ ያኛው ሰውዬ ሲመጣ ያንዳንዱ ዲቴልኛ ጋር አለ ዲቴሊስቶች ነን ያንን ሁሉ በስልክ መግለጽ ስለዚህ የወንዱ ድርሻ መስማት ነው መመለሱ ብዙ ስለማይሆንለትም ጭምር እንደኔ አላወራህልኝም እንደኔ አልመለስክም እንደኔ አንተ ሙሉህን አልዘገብክልኝም በጣም ስብስብ ያለ ይላል እና በዚህ አጋጣሚ ያው ለወጣቶች አስተማሪ ነገር ነው እንግዲህ ምንለውና ልጆቻችን አንድ ነገር ይሉናል እኔና ጆኒ ኦር አንድ ቦታ ሄደናል ኦር አንድ ኢቨንት ተካፍለን መተናልና እስቲ እንዴት ነበር ብለው ይጠይቁናል ትንሽም ሆነው እና እንዴት ነበር ሲባል ይልና በጣም የሆነ በጣም ቬግ የሆኑ የሆኑ ነጥቦች ያስቀምጥላቸዋል አይ በቃ ማሚ አስረጅን ነው የሚባለው ይሄ የማስረዳት ችሎታ ብቻ ሳይሆን ነገሩን ሀብዬ ስንሄድ ከገጠመን ጀምሮ ዛ ቦታው ጋር ስንደርስ ሂደቱ ምን ነበር ስንመጣ እስከሚለው ድረስ ኡፍ አሁን ገና ደሳለን በዚያ አጋጣሚ ያው ሴቶችም ስለሆኑ ጭምር ነው ልጆቻችንና ኡፍ በቃ ካንቺ መስማት ይሻላል በቃ ተወተው ይባላል ስለዚህ ለመረጃ እንትን አይልም ሐሳብ አለ የሆነ አጫጭር ኮንቴንት ነው ይሄ እንግዲህ አጤሬራ እንደሚባለው ነው እንግዲህ የወንዶች አጤሬራ ነው የሴቶች ደግሞ በጣም ሰፊ ኖት ነው እናደርገውና ይሄ እንግዲህ አንዱ የጾታ ልዩነታችን ወሬኛ ስለሆነም የሆነ ስላልሆነ አይደለም ጾታዊ ልዩነታችን እኛ ሞር ዲቴልስት ነን እነሱ ደግሞ ጀነራል የሆነ ሐሳብን ማስቀመጥ ነው ከዛ የተነሳ ኮንፍሊክት ውስጥም ግጭቶች ውስጥም ለምን ውስጥም እንዳትገቡ ወጣት ሴቶች እንግዲህ ስለሚጠቅማችሁ ነው ወንዶቹም ደግሞ በጣም እንግዲህ ሰፊ ነገር ሲላችሁ አትበሉ ሐሳባቸውን ሊያወሩ በእነሱ ውስጥ ያን ነገር ማወር መግለጽ ስለሆነ አንዱ እንግዲህ ይሄ ኮሙኒኬሽንን ላነሳውት እንጂ እነኚህ ነገሮች በብዙ መልኩ ውስጥ ይንጸባረቃሉ የጾታል ልዩነት ስለዚህ ሳትነቃቀፉ እየተረዳዳችሁ ስትኖሩት በዛ ውስጥ ያለውን ህብረትና ማማር በደንብ አርጋችሁ ታጣጥሙታላችሁ በጣም ጥሩ እንግዲህ እናውራበት ካለን በጣም ብዙ እናወራለን
ሌላው ከሴቷ የሚጠበቀው በዋና እና ድርሻ ብለን ነው እኛ ሁሉ ጊዜ የምንይዘው ከጓደኝነት ወደ እጮኝነት ብሎም ለትዳር ህይወት ራስን ማዘጋጀት ነው ዋናው እንግዲህ ጓደኛ ብቻናችሁ ብቻ እንድትቀሩ ሳይሆን ከዛ እጮኝነት ብሎም ወደ ትዳር ህይወት እንድንገባ ነው ከምንድነው ማዘጋጀት ያለብን የስነ ልቦና ዝግጅት ያስፈልጋታል የስነ ልቦና ማለት በራሷ ቆማ ነገ እናት እንደምትሆን ነገ የልጆች አስተዳዳሪ እንደምትሆን ሚስት እንደምትሆን ቤት እንደምታስተዳድር ራሷን በደንብ እዚህ ጋር አቁማ የስነ ልቦና ጥንካሬ ያስፈልጋታል ማለት ነው ሌላ በትምህርትም ብልት ገፋ ያስፈልጋል እኛ ምን መከረው የተማረች እናትና ያልተማረች እናት ሁሉ ጊዜ ይለያያል አንደኛ ያመለካከት ልዩነት አለ ሁለተኛ የገቢ ልዩነት አለ የክብር ልዩነትም አለ ስለዚህ በትምህርት ብቁ መሆን አለብሽ ማለት ነው በእኛ ህይወት በእኛ ቤት በጣም የተማርኩት ነገር እኛ አስጠኛ አልቀጠርንም ለምሳሌ በልጆቻችን እስከም ትምህርት እስኪጨርሱ ድረስ እንታስተምራቸው መቅደስ ነበረች እንታስጠናቸው ይሄ ማለት ብዙ ነው መጽሐፍ ቅዱስ ባለሙያና ባለቤት ይሏል ባለሙያ ከሆነ ጊዜውን ሰዓቱን ጠብቆ የሚከፈለውን ይዞ ነው የሚሄደው እሷ ግን ባለቤት ናት ልጆቿን ፍቅርም ሰጣ ተንከባክባ ማሳለፍ ይችላልሽ ማለት ነው ስለዚህ ብዙ ነው ሌላ የገቢ ምንጭ እኔ ብቻ አይደለም ማመጣው እሷም የገቢ ምንጭ እናት ማለት ነው የገቢ ምንጫችን ናት ለኛ ቤት ስለዚህ ቤታችን በኢኮኖሚ እንዳይቸገር አርጎታል ስለዚህ በገቢ በኢኮኖሚ ራስን ማበልጸጋለ የድሮ ዘመን አይደላችሁም ያላችሁትኛ ከምንለው በላይ ሁኔታዎችም ነገሮችም ያስተምሯቸዋል ብዬ ተስፋ አረጋለሁ ስለዚህ አንድ ሴት እምትከበረው ጥሩ ቦታ የሚሰጣት በቃ ማህበረሰቡም ቤተሰብም ባሏም የሚያከብራት ስትማር ነው ራሷን በስነ ልቦና ስታበቃ ብቁ ስታረግ የውቀት ባለቤት ስትሆን የሥራ ባለቤት ስትሆን ከማይሰራው ጋር በጣም ልዩነት አለው ማለት ነው እንግዲህ ይሄ ሐሳብ በተለይ ስናጠቃልለው ጓደኝነት ፕሮጀክት አይደለም በቃ ጓደኛ ተኮኖ የሚያልቅ ሳይሆን ወደ ጮኝነት ያድጋል ከዛም ወደ ትዳር ይመጣል በዚህ ውስጥ እነኚህ ያምሮ ዝግጅቶች የስነ ልቦና የኢኮኖሚ ዝግጅቶች ከሌሉ ሁሉ ጊዜ እንግዲህ ሜዳ ላይ ዝም ብሎ ጓደኛ ይሆኑ ሁሌ ቴክስት እየተደራረጉ ሁሌ ኬክ ቤት እየተገናኙ ሁሌ ካፌ እየሄዱ ህይወት እንደሌለ ሴቶች ልትረዱ ወጣት ሴቶች ልታቁ ይገባል ይሄ ጓደኝነት ማደግ አለበት መበልጸግ አለበት ረጅም መሄድ አለበት ያ ስነ ልቦና ዝግጁ ባልሆነበት ሁሉ ጊዜ ተንጓተው የሚኖሩ መቼ ነው የሚጋቡት በቃ ረጅም ጊዜ የሚወስዱ ሰዎች አሉ ያ ማለት ራሳቸውን ለዛ ህይወት ስላላዘጋጁት ነውና ወጣት ሴቶችን በጣም እናበረታታው ራሳችሁን ይሄ ህይወት ተሸጋጋሪ ነው ስቴጅ አለው ይሸጋገራል ይሄዳል ራሳችሁን ያዘጋጃችሁ እግዚአብሔር ወዳለላችሁ ሐሳብ እንድትደርሱ የሴቶችን ድርሻ በዚህ መልኩ እናጠቃልላለን እንግዲህ ተመልካቾቻችን የዛሬው ፕሮግራማችንን በዚህ ላይ እናጠቃልላለን ዛሬ በተለይ የተመለከትነው ጓደኝነትን ለመመስረት የሴቶች ድርሻ ምን መምሰል አለበት አስተዋጽኦአቸው ያልነው ነው በቀጣይ ሳምንት ደግሞ ወንዶችስ ድርሻቸው ምንድነው ስለ ሴቷ ብቻ አውርተን ምናበቃበት አይደለምና በቀጣይ ሳምንት ወንዶስ ድርሻው ምንድነው የሚለውን እንመለከታለን እግዚአብሔር ይባርካችሁ